አርባዎቻችን የዛሬን ዕለተ እሁድ ዚያራ ፕሮግራም ለማጠናቀቅ አንድ ፕሮግራም ብቻ ይቀርባል። ቀደም ሲል እንደገለጽኩላችሁ በመንግስት ተደብድቦ ለሁለት አመት መናገር ሆነ መንቀሳቀስ የማይችል በሐርቡ ከተማ ስለመኖሩ ተነግሮን ባልደረቦቻችን ወደ ተባለው ስፍራ ልከናቸው ነበር። እስኪ ያያችሁን በዚህ መልክ ታብራራልናለች። አብራችሁን ቆዩ። መጀመሪያ መረጃው እንደደረሰን ያው ወደ ሐርቡ ተጓዝን ያለው ነገር ለማጣራት ማለት ነው። እንግዲህ ከሐርቡ እንደደረስን ገና ከተማው እንደገባን የከተማው ኗሪዎች ሙስሊሞች መሆናችንን ስላወቁ የለቅሶን ቤት ተቆሙን። የሼክ መሐመድ አረብ ቤት ፈልጋችሁ ነው በዚህ ጋር ነው ምናምን ይያሉ ቤቱን አሳዩን። እኛም እሺ ብለን ሄደን አንደኛ ለቅሶ መድረስ ነበረብን። ሁለተኛ ያው ስለተጎዳ ስለተባለ ወንድማችንም ለማወቅ ለቅሶ ቤት የተሻለ ቦታ ነው ብለን ስላሰብን የከተማ ሙስሊሞች እዛ ስለምናገኛቸው ያለውን ነገር ይነግሩናል ብለን በማሰብ ወደዛ ሄድን። ለቅሶውን ከደረስን በኋላ ውስጥ ያሉ ሰዎችን ጠየቅን። እንደዚህ ተጎዳ የተባለ እንዲህ አይነት የተባለ ልጅ አለና እንዴት ነው ምናምን ልስጠቃቸው? አው እነስ ነው ከፈልጋችሁ ወደ ቤቱ እንድንወስዳችሁ እንችላለን አሉ። ከዛ እሺ ብለን ወደ ቤቱ ጉዞ ተጀመረ ማለት ነው። በመንገድ ላይ ስሙን ነገሩን ሁሴን አበጋዝ ይባላል አሉ። እሺ ብለን ያው ቀጠልን። ቤት ብዙ ሩቅ አይደለም ቶሎ ነው የደረስነው። ሐርቡ ጠባብ ከተማ ነች። ቤት እንደደረስን በር አንኳኳን። የሆነች ህፃን ልጅ ከፈተችልን እና ማን ፈልጋችሁ ነው አለችን። ሁሴን አበጋዝ ቤት ነው አላት። አዎ ግቡ ግቡ ብላ ይዘን ገባች። ወደ ውስጥ ስንገባ ለወንዶችና እንደዚህ የተከፈለ ነገር ነው። ለሴቶች በመጋረጃ የተከፈለ ቦታ አለ፣ ለወንዶችም የተከፈለ ቦታ አለ። እሱ ከውስጥ እንደዚህ በመጋረጃ የተከለለች ቦታ ላይ ነው ያለው። እዛ ከገባን በኋላ ልክ ስንገባ እሱ በመጋረጃ እንደዚህ ተገልጦ በመልክት ሰላምታ ሰጠን። በዛች በተፈተባት ቅጽበት የተረዳነው ነገር ቢኖር እንደተባለውም የማይንቀሳቀስ እና እንደማይናገር መረዳችልን። እንደዚህ ተኝቷል እና አየ ነው ያው ምንም እሱ መናገር ስለማይችልም ቁጭ ብለን ባለቤት ማናገርናት። ባለቤቱ እንደነገረችን እሱ የሚኖረው አዲስ አበባ ነበር፣ ስራው ያለው አዲስ አበባ ነው። ቤተሰቦቹ ልጆቹና ሚስቱ ግን እዛው ሐርቡ ከተማ ነበር የሚኖሩት። ከሁለት አመት በፊት የዘን የሙስሊሞችን እንትን ባሉበት ሰዓት ሙስሊሞች እየተፈለጉ በሚያዙበት ሰዓት ማለት ነው፣ ኮሚቴዎቻችንና ኡስታዞቻችን በተያዙበት ሰዓት ያኔ ነው እንደዚህ ሆነው ነው ያለችን። ማለት ማዕከላዊ ድብደባ ከደረሰበት በኋላ ሞቷል ብለው ጥለውት አህለል ኸይሮች ናቸው አንስተው ሐኪም ቤት ካስገቡ በኋላ አድራሻውንም አፈላልገው ደውለው ለነሱ የነገሯቸው ማለት ነው፣ ለባለቤቱ የነገሯት እና ስለተፈጠረው ነገር የምታውቀው ነገር የላትም ስቲል ማለት ነው። ለምን እሱ መናገር አይችልም? እሷም የነገሩን የሰማችው ከዛ በኋላ ነው ማለት ነው። እና ያው እዛ ሆስፒታል እዛ ያሉ ለመጠየቅ ሞክረው ነበር ማሰለው ያሉ ሰዎች ማለት ነው። አልተደበደበም ነው ያሏቸው። እንትን ስኳር በሽታ ስላለበት በስኳሩ ምክንያት ነው እንደዚህ መናገርም ምንም የማይችለው በማለት ነው የመለሱላቸው። በዚህ ሰዓት እነሱ ምንድነው ያደረጉት? እንዲህ ካሉን በኋላ ትላለች ባለቤቱ፣ እንትኑን ከፍተን ሰውነቱን ገልጠን ስናይ ከሐኪሞቹ ጋር በመሆን ብዙ የብትር ምልክትና የቆሳሰለ ነገር ይታይ ነበር። ከዛ በኋላ በድብደባ ምክንያት እንደሆነ ለማረጋገጥ ይቻላል ማለት እዛ ለረጅም ጊዜ ቆይቷል ሐኪም ቤት ውስጥ ማለት ነው። ዶክተሮቹም ተስፋ እንደሌለው ማለት ለውጥ የለውም እዚህ ሐኪም ቤት ብትቀመጡ እና ይዛችሁ ትውጡ አላችሁ። ለምን መናገር አይችልም ብለው ስጠይቋቸው በድብደባው ምክንያት ነው እና ድብደባው ነው ሲቆይ ይለቀዋል እየቆየ መናገር ይችላል ነበር ያሏቸው። መንቀሳቀስም አይችልም ተኝቶ ነበር በዛ ሰዓት ማለት ሁሉን ነገር በመኝታ ማለት ነው። ምንም መንቀሳቀስም ምንም አይችልም አለች ባለቤቱ ነች የነገረችን ማለት ነው። ከዛ በኋላ ምናልባት የስኳር በሽተኛ ስለሆነ ስኳሩ ይሆን ወይ መናገር እንዳይችል ያደረገው ብለው ስጠይቋቸው አይ ብትሩ ነው ድብደባው ነው እንጂ ስኳሩ ከዚህ ጋር የሚያገናኘው ነገር የለም በማለት እንደነገሯቸው ገልጻልናለች ባለቤቱ።
ከዛ በኋላ ያው ካህን ቤት አውጥተው ወደ ሀርቡ ይዘውት መጥቷል። እዚህ ከመጣ 2 አመት አልፎታል አለች። እዚህ ከተኛ ቤት ውስጥ ካለ ማለት ነው እስካሁን ድረስ የሚታይበት ለውጥ እንደሌለ ነግራለች። ማለት አሁን ትንሽ መናገር ጭራሽ አይናገርም፣ ግን መቀመጥ ይችላል አለች። እንደዚህ አንተ ለምን ይቀመጣል አለች። ከዛ በፊት ግን መቀመጥም ምንም እንደማይችል ገልጻልናለች። ያው ብዙ ልንጠይቃቸው የምንፈልጋቸው ነገሮች ነበሩን፣ ግን እንደነገርኩ መጀመሪያ ላይ እሷ ነገሩ የደረሳት ከተጎዳ በኋላ ነው። እሱም መናገር አይችልም። ስለዚህ የበለጠ ነገር ማወቅ አይቻልም ማለት ነው። ነገሩ እንደዛ ስለሆነብን እኛም ያው ብዙ ማወቅ ብንፈልግም በዚህ ተገደበን።